መጥምቀ መለኮት ቅዱስ ዮሐንስና መድኃኔዓለም የሰባት ዓመት ልዩነት እንዳላቸው የሰባት ዓመት ልዩነት አላቸው። 6 ወር ሳይሆን የሰባት ዓመት ልዩነት አላቸው። ተጻፈልኝ መልእክት የእናቴ ነው የሚል መልእክት ተሰጠኝ። የአብርሃም አምላክ ነው ይሄን ያለው። መርከቡ ላይ የነበሩ በዛ ሰዓት አባታችን ኖህ ህዝብ እንዲድን መልእክት በሱ ሲተላለፍ ነበር እና መርከብ እየሰራ በጣም ብዙ ሰው ይስቁበት ብዙ ነገር ይሉት ነበር እና ኢትዮጵያ ውስጥ እንደውም እኮ ሌባ የለም ማለት ይቻላል እኮ የለም ማለት ይቻላል። ምክንያቱም ህዝቡ እንደተራበው በየቤቱ ገብቶ ሰብሮ አልበላም። ሌላው ጠረጴዛ ላይ ስንት አይነት ምግብ አቅርቦ ሲበላ አንዱ የሚቀምሰው የለም። ሳይበሉ የሚያድሩ ሰዎች አሉ፣ ሳይቀምሱ የሚያድሩ ሰዎች አሉ። እና በዚህ ሰፈሩ ላይ በእርግጥ ሰፈሩ ለሁለት የተከፈለበት ወቅት አለ። ግድ የለም ታብላ ምን ችግር አለ ያለ አለ። እና ደግሞ ይኸው ሌባ በዛብን፣ ሌቦች መጡብን እየተባለ ነው። ሌባ ያለው የት እንደሆነ ልንገራችሁ ማለት ነው። ሌባ ያለው የት እንደሆነ ልንገራችሁ። የመንግስት ባለስልጣናት ሌባ ነው የተሰበሰበው በሙሉ እዛ አሳምሮ አፍተር ሼቫቸውን ቆንጆ ሽቶ እያደረጉ ቆንጆ ሸሚዝ እየቀየሩ ሱፍ ለብሰው የሀገሪቷን ንብረት እየዘረፉ እያዘረፉ ያሉ የመንግስት ባለስልጣኖች ናቸው። እነሱ ናቸው ሌቦች። ቤተክርስቲያንን ለማጥፋት፣ ቤተክርስቲያንን ለማጨለም፣ ምዕመኑን ለመበተን አይደለም ኮሌጅ ጉድጓድ ቆፍረው እኔማ አውቃለሁ እኔ አውቃለሁ። ትዳር ሁሉ ይዛሉ። የሚፈልጉትን ሴት ወይም የሚፈልጉትን ወንድ ሲፈልጉ ማለት ነው። አሁን በዚህ በመንግስት ደረጃ ማለት ነው። ሚስትን ለገንዘብ ስትል የምትፈልገውን ወንድ ታገባውና ልጅ ወልዳለት ስትከታተለው እድሜ ልኩን ትኖራለች። እድሜ ልኩን መረጃ ስትሰጥበት ባሏ እኮ ነው፣ የልጆቹ አባት እኮ ነው። እድሜ ልኳን እንዲያደርጓል ለልጆቿ እንኳን ብላ አትሳሳለት። ይህን ታሪክ እኔ ተማሪ ያመቃል። ኮሌጅ ተምሮ ነው እንዲህ ተምሮ ነው ነበቅ ስርዓት ሲጀመር ሲኖዶስ ተሽሯል ብለሽ በይ ላይ ሽሬያችኋል። ከሰማይ በምጣልኝ መልእክት ሽሬያለሁ። እውነተኛ አባትማ ከጠፋሁኝ ይመክረኛል፣ ይገስጸኛል። የጠፋሁበትን መንገድ ነግሮኝ ይሄ ነው ልጄ መስተካከል አለብሽ። በሌላም ሃይማኖትም ብሆን የአባትነት ትክክለኛ አባትነት ይመክራል፣ ይገስጻል። ከዛ ጠፍቼም ከሆነ ወደ ከጠፋሁበት ያመጣኛል። ሌላ ሃይማኖት ውስጥ እንኳንኩኝ ከሃይማኖት ያወጡ ተዋህዶ ላይ አሁን እኮ የሚደረገው ነገር መደበላለቅ እኮ ድብልቅልቋን ሃይማኖቷን ማውጣት እኮ ሊተያዘ ባለፈው ቀጥታ በቲክታክ ላይ ሲለቀቅ የነበረው ስለ ወላዲት አምላክ 64 ዓመት የሚለውን አይደለም በይ 72 ነው ህዝቡ የወቀው። እንግዲህ ከ64 እስከ 72 ያለውን ጊዜ ሲታሰብ 8 ዓመት ላይ የሆነው ነገር ወላዲት አምላክ በምድር ላይ የነበራትን ጊዜ በዛ 8 ዓመት ውስጥ ከ64 ዓመት እስከ 72 ዓመት ያለውን ጊዜ ቅድስተ ቅዱሳን ምን ሰርታ ነበረ የሚለው ሁሉ ተደምስሷል ማለት ነው። ጠፍቷል። ሌላው ደግሞ ስጠይቅ መድኃኔዓለም እዚህ ምድር ላይ ምን ያህል ጊዜ ኖረዋል የሚለውን እንደገና ቅዱስ ዮሐንስ በስንት ዓመቱ የ6 ወር ልዩነት ነው
መድኃኔዓለም አምላክ እና መጥምቁ መለኮት የስድስት ወር ልዩነት ነው ተብዬ ተነገረኝ ነገር አለ። እዚህ በመጽሐፍ ቅዱስም ይሁን ያዩትን አላውቅም፣ ግን ይሄ ነገር አለና ይሄንንም ሰምቻለሁ። እዚህ እኔ ደግሞ የተሰጠኝን ለህዝብ ይዤ መጥቻለሁ ማለት ነው። አማትቡ እንግዲህ ተባልነው 33 ዓመት መድኃኔዓለም እዚህ ምድር ላይ እንደኖረ ነው እስከዛሬ ድረስ የምናውቀው ማለት ነው። እኔ ደግሞ አይደለም በይን የተባልኩት የተጠመቀውስ ብዬ ስጠይቅ እዚሁ በሰላሳ ዓመቱ ነው የተጠመቀው የሚለውንም ተነግሮኛል። እኔ ግን እንዳልሆነ ይሄንን አውቃለሁ። በሰላሳ አይደለም። መጥምቀ መለኮት ቅዱስ ዮሐንስ እና መድኃኔዓለም የሰባት ዓመት ልዩነት እንዳላቸው የሰባት ዓመት ልዩነት አላቸው። ስድስት ወር ሳይሆን የሰባት ዓመት ልዩነት አላቸው። ከሊና በላይ ብያቸዋለሁ። እንግዲህ መድኃኔዓለም እዚህ ምድር ላይ ምን ያህል ጊዜ ቆየ? ይሄ በተደጋጋሚ እየተጻፈልኝ እየተነገረኝ የነበረው ነው። ተዘጋጃችሁ? ተዘጋጁ። የአብርሃም አምላክ፣ የዳዊት አምላክ፣ የነገስታት ሁሉ ንጉስ አምላክ እግዚአብሔር እዚህ ምድር ላይ የነበረው 42 ዓመት ነው። 42 ዓመት መድኃኔዓለም የተጠመቀው ደግሞ በሰባት ዓመቱ ነው የተጠመቀው። ቅዱስ ዮሐንስ መጥምቀ መለኮት በዛ ሰዓት የአስራ አራት ዓመት ልጅ ነበረ። የተጠመቀበትስ ቦታ ምንድን ነበረ የሚለውንም ይዣለው ማለት ነው። እንግዲህ እንደሰማነው ከሆነ የዮርዳኖስ ወንዝ ነው የተባለው። እኔ ደግሞ አስተካክለዋለሁ፣ አስተካኪው ስለተባልኩ ማለት ነው። የጊዮን ወንዝ አባይ ወንዝ ማለት ነው። መንግስቱ እንደለቀቀ እንደው አውሬም ይግዛን ሲባል ነበረ። ደዋረ ምንም ይግዛን መንግስቱ ይሄድ እንጂ ምንም ይግዛን ይባል ነበር፣ አስታውሳለሁ። ያፋችንን ፍሬ ነው የምንበላው ማለት ነው። ሰይጣን ደግሞ የጠየቅነውን ለማሰጠት እንደው ጠይቃለች እና ይሄ ነገር ይሰጣቸው ይደረግላቸው ብሎ ደግሞ ይከራከራል። አንተን የሚፈራ አንተን ያመነ የተቀበለ ነው የሚባለው። ውይ እንደው በቃ እህል በእህል አገሪቷን የሚያረጋት እንደው ሆስፒታል በሆስፒታል የሚያረጋት እንደው ምኞታችን ጎባል እንደው የኮሌጁን ነገር የውጭውን ነገር ነው መጥቶ የቴክኖሎጂውን ብዛት የሚያጥለቀልቅላት ይሄ ነው። ይሄ በቃ የሆነ የትም ጉዞ የማይሄድ ምኞት ማለት ከአንድ ክፍል የማትወጣ ምኞት ናት። እኛ ሀገራችን የምንወድ ከሆነ የሰማዩን የምድሩን ከሰማይ ጋር እያያያዝን ነው መሄድ ያለብን። አንተ ያልፈቀድከው ይሁን፣ አንተ የፈቀድከው ይሁን፣ አንተ ያልፈቀድከው ነገር እንዳይሆን አባት ወይ ብለን መጠየቅ ነው። ችግር እንኳን ደርሶብን እኮ የማይገባን አለ። አንድ ነገር ሰላም ጭፈራ ላይ ተመልሶ ህዝብ ይገባል ተመልሶ ሲያብድ የእንትና ዘፈን ይከፈታል። ልክ ቴፑ ዘፈኑ ልክ ሲያልቅ ሁሉም ጸጥ ይላል። የእኔ ኢትዮጵያ ግን ጸጥ አትልም። ሁሌ ታብባለች፣ ወደ ላይ ናት፣ ወደ ላይ ናት። ዘፈን አያነሳትም፣ ዘፈን አያወርዳትም፣ ፖለቲከኛ ከፍ አያረጋትም፣ ፖለቲከኛ አያወርዳትም ማለት ነው። እነሱ ራሳቸው የወረዱና የዘቀጡ ስለሆኑ ማለት ነው። የእኔ ኢትዮጵያ ሁሌ ከፍ ያለች ነች። ስለ ሀገሬም ስጠይቅ እንዲህ ነው የማደርገው። ሰንደቅ ዓላማዋን፣ የኢትዮጵያን ካርታ ሱኗ
ምድር ትሁን ብሎ የሰራው ሰማይና ምድርን ያጸና ነው። ስለዚህ ወደ ባለቤቱ ነው መመለስ ያለበት። ፈቅደሃል ወይ ብሎ መጠየቅ ነው። የኦሮሚያን ባንዲራ ፈቅደሃል ወይ ብሎ መጠየቅ ነው። ከዛ መልሱ አልፈቀድኩም ይላል። አለመፍቀዱን ግን ሲነግረን ወይስ እንዴት ነው የሚነግረን የሚለውንም ነገር ለመረዳትም ሰፊ አእምሮ ያስፈልገናል። አይ በቃ አልፈቀደውም እና በለው በለው የሚለው አይደለም፣ ጥበብ ያስፈልጋል። የአምላክ እናትን ብዙ መንበሮችን አይቻለው፣ ብዙ ጉልላቶችን አይቻለው። እዚህ ቤት መብርሃን ወላዲት አምላክ ምንድን ያለችው? በኃይለኛ የቆምኩበት ቤት ነው ብላለች። ሁሉ ቦታ አለው ግን በኃይለኛ እዚህ ቤት ቆም ያለው ብለሽ ስላልሽ እዚህ ቤት ያለ ጽላት ደግሞ እጅግ ብዙ ስለሆነ ይሄ ቤተ ክርስቲያን ጉልላት ሲቆም መስቀለ ክርስቶስ ነው የሚባለው እና የመስቀሉ ኃይል የሚታይበት ቤት ማለት ነው እና ስርዓት ከዛ ቤት ይወጣል። አሁንም እየወጣ እኮ ነው፣ አሁንም እየወጣ ነው። በቁጥር አንድ እና በቁጥር ሁለት የምታዩት እዛች ግቢ ውስጥ እየተጻፈ የሚወጣ ነው። ይሄ ለምእመኑ ነው። ገና ደግሞ ለአገልጋዮች በቤተ መቅደሱ ስለሚያገለግሉት ደግሞ ሕግ አውጥቼ አሳያችኋለሁ ማለት ነው። ካመጋገባቸው ካለባበሳቸው ጀምሮ ያለው ስርዓት ለምንም ቢያልሽ ብላችሁ ብትሉ እንግዲህ እንዳልኳችሁ ዛሬ ጽላቶች እንደተሰረቁ ወላዲት አምላክ ትመሰክራለች። ጽላቶች ተሰርቀዋል ተሰርቀዋል። በተገልባጭ ነው እየተቀረጹ ነው እየተቀመጡ ያሉት። ቢያንስ ከ60 ዓመት ወዲህ በአሁን ሰዓት የሚቀርጹ ጽላት ቀራጮች አጭበርባሪዎች ናቸው፣ አጭበርባሪ ሌቦች ናቸው፣ ብዙ ድግምትን የሚሰሩ ናቸው። ከመቶ ዓመት በፊት ግን እግዚአብሔርን የፈሩ በጾም በጸሎት የኖሩ ፍቃድ አለን ወይ እያሉ የሚጠይቁ ከአንድ ቦታ ወደ አንድ ቦታ ለመሄድ ፍቃድ እግዚአብሔር ከሌላቸው የማይንቀሳቀሱ ቆሎ እንብላ ወይ ጥሬ እንብላ ወይ ይሄን እንቅመስ ወይ ብለው አምላክን እያስፈቀዱ ሲሰሩት የነበሩት የዛኔ ነበረ። አሁን ግን ኧረ ጫት እየቃሙ ግንኙነት ከሚስቶቻቸው ጋር እያደረጉ በጣም የሚያሳዝን ማለት ነው። ግንኙነት እያደረጉ የፈለጋቸውን እየመረጡ እየበሉ እየሰሩ ማለት ነው። ጌታችን እኮ ለሙሴ ለነቢዩ ሙሴ ጽላቱን ጽፎ ሲሰጠው ጾም አስይዞት ነው መጀመሪያ። በአሁን ሰዓት እኔ እህተ ማርያም የአጽዋማት ነገር ትክክል አይደለም አስተካክሉ ብዬ ስል የሚሰማኝ የለም። ግን ይሄ የታወቀ ነው፣ በእነሱ የታወቀ ነው። ጽላትን የሚያህል መቅረጽ ማለት እኮ የሚደንቅ ነው። እግዚአብሔር ደግሞ ትዕግስቱ ሲታገሳቸው እንጂ ስንት አጭበርባሪዎች እንዳሉ ማለት ነው፣ ስንት ወንበዴዎች እንዳሉ በብዙ ቤተ ክርስቲያን ውስጥ የጥንት የሆኑ ጽላቶች ወጥተው እየተሸጡ እየቸበቸቧቸው በተገላቢጦች ሌላ እያስቀመጡ ነው። በአሁን ሰዓት ደግሞ የሚሰሩት እንዳልኳችሁ ጫትም እየቃሙ ድግምታቸውን እየሰሩ የከሌ ጽላት ጥሩ ነው አሜሪካን ሀገር ድረስ ይምጣ፣ የከሌ ጽላት ምንትን የሚሰራው ጀርመን ሀገር ይምጣ፣ ፈረንሳይ ይምጣ፣ የእሱ አስማት ለየት ያለ ስለሆነ ህዝብ ይሰበስባል የሚባል ሁሉ ጉድ አለ። ወይ ጉድ! እንግዲህ የአብርሃም አምላክ በአንድ ተራ ሴት መጥቶ እየነገረን ማለት ነው። ህዝብ ብዛት ቁጥር መቀነስ አለበት የሚለውን ነገር እነሱ ዛሬ አይደለም እኔና እናንተ
ጭፈራውን ስናካሄድ እነሱ ቁጭ ብለው የቤት ስራ ይሰራሉ። ካሜራቸው ተጠመው እያንዳንዱ ሰው የት ነው የሚውለው፣ ምንድን ነው የሚያደርገው፣ ገንዘብ ያለው ሰው ምንድን ነው የሚሰራው፣ ከማጋ ነው የሚውለው፣ ብሩ የት ዋለ፣ ማን ለማሰጠ የሚለውን ሁሉ ቁጥጥር አለ ማለት ነው። አሁን ብር ጭንቀት እንዲሆንብን የሚያደርጉት ነገር አለ። እንደገና አሁን የገንዘብ ልውውጥ በእጅ እንዳይደረግ በባንክ መዘዋወር አለበት የሚባልም ነገር አለ እና እንዴት ሊያስኬዱት እንደሚፈልጉ ማለት ነው። ሰውን አጨናንቀውት ራሱን እንዲያጠፋ የማይሆን ነገር ውስጥ እንዲገባ የሚደረጉ ግፊቶች ናቸው። አሁን ይሄ የምግብ አቅርቦት ላይ እጥረት አለ የሚባለው ሲጀመር መጀመሪያ እነሱ የረጅም ዓመት እቅድ እየተደረገ ነው አንድ ነገር የሚመረተው። አሁን ለምሳሌ ልበል፣ አሁን ራሻ በቃ ፎርዶ ዱቄቱን ይዛለች ከተባለ ወዲያውኑ የዛን ዓመት ሊሆን አይችልም። ቢያንስ ከ20 ከ30 ዓመት በኋላ ነው። እንደነሱ እንግዲህ ጎተራ አቀማመጥ ማለት ነው እንጂ ዛሬውኑ ወይ በአመቱ ወይ በሁለት አመቱ የሚሆን ነገር አልነበረም። ይሄ በደንብ የሚደረግ ጥናት ነው። እንግዲህ እኛም ሀገር አሁን ዋጋ እንዴት እንደጨመረ ነዳጁ፣ ምግቡ፣ ልብሱ ከዛ በኋላ ደግሞ እስቲ ዩቲዩቡን ደግሞ እንየው ማለት ነው። ቴሌቪዥን ጣቢያውን እንየው። ህዝቡን እያሰከሩት ያሉት እዚህ ጋራ ኑሮ ምግብ ዳቦ የለኝም ሲል፣ እዚህ ጋራ ደግሞ እኔ እንደውም በተለይ ኢቢኤስ የሚለው ጉድ እኔ ትናንትና በጣም እያየሁ ነበረ። ምንድን ነው የሚተላለፈው እዚህ ላይ እውነት ለህዝቡ የሚጠቅም ነገር ነው ወይ የሚለው እንደው ዜሮ ነው። ይሄ የፌሪቴል እንትን ነው የሚያሳዩችሁ። ሰርጉ በቃ ምንም ኢትዮጵያዊነትንም አይታሰብም። ኢትዮጵያዊነትን ነጮች ራሳቸው ይሄ የነጮችን ስርዓት ሳይሆን የሚፈልጉት ባልና ሚስት አሁን ባህላዊ የሆኑ ነገር ሲፈልግ፣ የእኛ ህዝብ ደግሞ ተቃራኒ ሆኗል ማለት የእነሱን ፍለጋ። አሁን ላስ ቬጋስ ላይ የአንድ ቀን እንትን ሄዳ ተጋብታ ትመጣለች። ከዛ የእሷ ትዳር እኮ ነገ የለም ብን ብሎ ጠፍቷል። አሁንም የኢትዮጵያኖች ትዳር በእንደዚህ አይነት የተመሰረተ ነገር ነው። የውሸት ይሄ በቃ ሰውን ማለት ከኑሮ ውድነት እንዲረሳው ነው የሚባል ነገር እንኳን አይደለም የሚሰራው ያለው የሚተላለፈው ያለው በቃ እንዲጓጓ ምን ላድርግ፣ እዚህ ጋር ኑሮ ተወዷል፣ እዚህ ጋር ደግሞ ከሊት ስንት አይነት ቬሎ ለብሳ ሚዜዎቿ ሸራተን ገብታ ፕራይቬት ፕሌን ቀጥራ 99 ካሜራ ፎቶግራፍ አንስቷት፣ እዛ ጋር ደግሞ ዳቦ ተወዶብኛል ብሎ ይጮኋል። በእውነት ባላንስ እንኳን አያደርግም እኮ የቴሌቪዥን ጣቢያዎቹ ራሳቸው እኮ ከህዝቡ ጋር እንኳን የሚሄዱ እኮ አይደለም። እየደረጉ እየገደሉ ሆነ ያሉት እንዲጭምድድ እያደረጉ ሆነ ያሉት እንድትተፋ ማለት ነው። እንዲህ እየተረገጥክ ነው። እዚህ ጋራ መንግስት የኑሮ ውድነት ይዞልሃል፣ እዚህ ጋራ ደግሞ ቴሌቪዥን ላይ ሲመጣ በቃ ቅብርር ያለ ህይወት ያሳዩሃል። ከዛ ደግሞ በመሃል ሰው ይመጣና ብር ያለው ይመጣና ይሄን አደርግልሃለሁ ይሄን አደርግልሃለሁ። ከዛ ኧረ ዴ ምን አባቱ በዚህ በኑሮ ውድነት ምን አጨናነቀኝ ብሎ ማተብስ ሁሉ መበጠስ ይመጣል። ትዳር ሁሉ እስከ መፈታት ይመጣል። ልጆችን በትኖ እስከ መውጣት ይጀመራል። ኧረ ስንቱ ብዙ ነገር የሚታቀደው ማለት ነው። ያ የነሱ ግፊት ነው። እነሱ እዚህ ጋር በኑሮ ያጨናንቃሉ። እነዚህ ደግሞ አርቲፊሻል ነገር እያሳዩ ውይ እከሊት እኮ ልታገባ ነው፣ እጭ እኔ ባላገባ ይሻለኛል፣ እንደ እከሊት አይነት ሰርግ ባይሆንልኝ። እከሊት ደግሞ የማንን ሰርግ አይታ ነው? የሪሃናን ሰርግ አይታ ነው እኮ የነ ሌዲ ጋጋን ምናምን አይታ ነው።